የተከታተላችሁት የምትገኙት የኢሳት ቀዳሚት የመዝናኛ ፕሮግራማችን ነው። አሁን የኢሳት ቀዳሚት የቅኝት ፕሮግራማችን ሰዓት ላይ ነው የምንገኘው። በቅኝት ፕሮግራማችን ልናስቃኛችሁ ወደድ ነው። ዛሬ የተገኘ ነው በወመዘክር ግቢ ውስጥ ነው። በወመዘክር የተዘጋጁ የተለያዩ አውደሬዎች አሉ። እነሱን ዞር ዞር እያልን እያስቃኘናችሁ ቆንጆ ጊዜን አብረን እናሳልፋለን። መልካም ቆይታ ይሆንላችሁ። ከኢሳት ቀዳሚት የቅኝት ፕሮግራማችን ጋር አብራችሁን ቆዩ። እንዴት ዋልክ ወንድሜ? እግዚአብሔር ይመስገን። እንዴት ዋልሽ? እግዚአብሔር ይመስገን። ብራና እንዴት እንደሚዘጋጅ እዚህ ጋር አዘገጃጀቱን እያየን ነው። ቀደም ደግሞ እየጻፍኩ ነው ያገኘሁህና ከስራህ ላይ ነው ያቋረጥኩ። እንግዲህ ይቅርታ አድርግልኝ። እዚህ አዳራሽ ውስጥ ምን እንደተዘጋጀ ይሄኛው ደግሞ ምንን ያሳያችሁ ምንን ያስተማራችሁ ነው የምትገኙት የሚለውን ትንሽ ማብራሪያ እንድሰጠን ብዬ ነው። እሺ፣ አመሰግናለሁ። በመጀመሪያ ግን ራስን አስተዋውቀን። ስሜ ኪዳነ ማርያም እባላለሁ። ከዚሁ ከአመረ ብርሃን የብራና መጻሕፍት ስራ ድርጅት የአርትዖት ስራ ነው የምሰራ። አመረ ብርሃን ይባላል ይሄ ድርጅታችን። ዋናው መስሪያ ቤታችን ፒያሳ አረጋው ቦሳ ቤት ነው። ከዚህ ለኤግዚቢሽን እንደነው የመጣነ። እንግዲህ ብራና መጻሕፍት እንዴት ይዘጋጃል የማለት ሁኔታ ነው የጠየቅሽኝ። አመረ ብርሃን በቋሚነት እየሰራው ያለ የምታዩ ብራና መጻሕፍት ላይ ትኩረት አድርጎ ከተጀመረ 6 አመቱ የሆነው ድርጅት ነው። ለትርፍ ሳይሆን ወደ ቀድሞው ነገር እንመለስ፣ ወደ ቀድሞው ነገር እንመለስ፣ የቀድሞውን ባህላችን የአባቶቻችን ያቆዩን ነገር እሱ እየጠፋ ከመምጣቱ አንጻር እሱ እንዲቀጥል ለማድረግ ነው በቋሚነት የተነሳበት። ብራና መጻሕፍት ላይ ትኩረት አድርጎ ሲሆን በውስጡ ግን ወደ 6 የሚደርሱ እደ ጥበባት በውስጥ ይከናወናሉ። ስዕልን የመሰለ፣ ድጉሰትን የመሰለ፣ ሐረግ፣ መስቀል፣ እነዚህ የተለያዩ ቅርሳ ቅርሶችን እየሰራ ያለ ድርጅት ነው። አሁን ግን ከዚህ ላይ የምናየው የተወጠሩ ቆዳዎችን ነው። ብራና አንድ ቁም ጽሑፍን ለመጻፍ የምንጠቀምባቸው ግብአቶችን ነው እዚህ የምናየው። ብራናን ለመጻፍ ብራና እንግዲህ የመጀመሪያው ግብአታችን ብዙ ግብአቶች አሉ፣ ቆዳ ነው። ቆዳም የበግ ወይም የፍየል ቀድሞ አባቶቻችን ከፈረስ ከሚራቆ ከተለያየ ከእንስሳት ካራዊት ቆዳ ይጠቀሙ ነበር። እኛ ግን አሁን እየተጠቀምን ያለው በሰፊው የፍየልና የበግ ቆዳ ነው። የከብት ቆዳ፣ የበሬ ቆዳ አለ፣ እሱ ለስዕል አገልግሎት ነው የምንጠቀመው። ይህንን በአመት ባለ ጊዜ ቆዳ በሚገኝበት ልደትን፣ አዲስ ዘመንን፣ እንደዚህ ፋሲካን በመሳሰሉ ጊዜያት በሰፊው እንሰበስብና እንዳይበላሽ ጮቀብተን እናስቀምጣለን። በቀን እስከ 60 እስከ 70 ቆዳ ሰርተን እንውላለን። ግን ያ ጮ ተቀብቶ የተቀመጠውን ቆዳ ቀጥታ ምን እናደርገዋለን? ይህ የምታዩ ረዋት ይባላል። አባቶቻችን ቆዳ ሲነክሩበት የነበረ ነው። ከዚያ አንጻር አሁን ያ 7-6 ቀን እስከሚሆነው ድረስ ያ 60 ወይም 70 ቆዳ ከዚህ ላይ ተነክሮ እስከ 7 ቀን እስከ 6 ቀን ይቆያል። በውሃ ንጹህ ውሃ ነው። ንጹህ ውሃ ሽታ እንዳያመጣ ከተፈለገ ደግሞ ላርጎ ይጨመርበታል። ሌላ ለሽታው ብቻ ነው እሱ የሚያስፈልገው። በዚህ አሁንቻችን ግን ምንም ያረጉበት ውሃ ብቻ ነው። በውሃ ብቻ ይነግሩታል። ለስድስት ቀን ለሰባት ቀን 6 ቀን 7 ቀን እንደሆነው ልክ እዚህ ላይ እንደምታዩ ይሄ መወጠሪያ ይባላል። እዚያ በዚህ መሰረት ከተወጠረ በኋላ እንዳለ በስጋው በኩል ይሄ ካራ ወይም ቢላ ይባላል። በዚህ ስጋው እየተነሳ እንደዚህ እየተፋቀ ስጋው እየተነሳ ይጠራል። ስጋው ተነስቶ ያልቃል። አሁን ይሄ ደግሞ መራመሚያ ድንጋይ ይባላል። ብዙ ጊዜ በዚህ ላይ ይገኝ ይችላል። ራቅ ባሉ ቦታዎች የሚገኝ ነው። አባቶቻችን ሲራመሙበት የነበረ ነው። አይናማ ድንጋይ ነው። በዚህ እየተራመመ ውሃ እየተደረገ ስቡን እንዲያወጣው ማለት ነው። የቀረውን መራመም ማለት ነው። መፈተግ፣ ማለስለስ። አዎ፣ ማለስለስ። የቀረውን ከቢላ የቀረውን ስቡን ይዞት እንዲወጣ ፈግፎ ያነሳዋል። አዎ፣ ፈግፎ ይሄ አይናማው ድንጋይ ያወጣዋል። ውሃ እየተደረገ በመጨረሻ ላይ ይጠራል። ታጥቦ አንድ ቀን ይሰጣል። ይሄ በስጋው በኩል ያለው ጸድቶ ካለቀ በኋላ
عندك أنصحي يسفل لقال يدرك على بزيو هنيا تا فما ترى بيانو بس قو بكل صحيح كدرك أبو حالا بس قو بكل دقمو ما إنه بس قو بكل كدرك أبو حالا بس أقرب بكل دقمو ببيلا إن السالم على سنو ببيلا أو ما إنه بما ترى بيا فما ترى بيا أقرب كله إن السال يسال يسال نا دك إن دورك أتسيه أنا المعلنية ተቆርጦ ይወጣል እዚያ ለጽፈት አገልግሎት ከዚያ ላይ ከዚህ ተቆርጦ ይወጣን ቆዳ እና ያለን ይደ ይሄ ቆዳ ልክ ከዚያ በስጋውም በጸጉሩ አልቆ አው ተቆርጦ በሰንቲ ወይም በካራ ተቆርጦ ይሄ በዚህ ሁኔታ ስስ ከሚሆን ድረስ አው ወረቀትን መስል በዚህ ሁኔታ ተቆርጦ ለጽፈት አገልግሎት እነዚህ የምታያቸው ደግሞ ቅጾች ይባላሉ ቅጽ ናቸው እነዚህ እዚህ ባላሉ ከትንሽ መጻፍት ከትልቅ መጻፍ ሳይዝ ማውጫ ማለት ነው። አዎ ይሄ ቆዳ ለትንሽ መጻፍ የምንጠቀም ከሆነ ከሁለት በዚህች ሳይዝ ልንቆርጠው እንችላለን ትልቅ ከሆነ ደግሞ ላንድ ቅጠል ብቻ ልንጠቀመው እንችላለን። እንደዚህ አድርጎ ከተቀጻ በኋላ ወጋለው በወስፌ ይወጋል። ከተወጋ በኋላ በማስመሪያ ይሰመርና መስመሩን ይዞልን ጽፉን እንዴል ማለት ነው። በማስመሪያ ይሰመራል የተቀጻው የተወጋው ቆዳ ከዚያ ቀጥታ ወደ ጽፈት አገልግሎት ነው ከዚያ አባቶች ሲጽፉ ነው የምናያቸው ምንድነው መወጋት በወስፌ ይሄ መስመር መውጫው ውግ ይባላል የአባቶቻችን አጠራ ውግ ይባላል በጥቅሉ የመስመር መውጫ ማለት ነው የሲራ ወይም የመስመር መውጫ ያችን ውግ ጠብቀን ነው የምናሰምረው ወጉ ለምሳሌ ከዚህ ላይ እናየዋለን ይሄው ይሄ ነው ወጉ ይሄ ወጉ ማለት ይሄ ነው ይሄኛው ወጋቹ ላይ መስመር ተደርጎ በዚህ ተሰራው አዎ በዚህችና በዚህች ማስመሪያው ይደረግና ይሰመራል ማለት አዎ ቀጥ ብሎ መስመሩን ተጠብቆ ጽሑፉ ይጻፋል ማለት ነው ለዚያ ነው ወጉ ያስፈልገው አዎ የተወጋውን ወይም ተቀስቶ ያለቀውን ቀጥታ ከዚህ ላይ እንምጣና አባቶች ሲጽፉ ነው የምናየው እሺ ከዚያ አባቶች ሲጽፉ እንደምታያቸው ያሁን የሚጽፉበት አንድ ጥራዝ ነው መዝሙረ ዳዊት ነው የሚጽፉት ይሄው ከዚህ ከህትሙ ወደ ብራና እየተገለበጠ ያለ መጽሐፍ ነው አሁን የሚጻፉ መጻሕፍቶች ፍጹም የማይገኙ እነሱ እንዲራቡ ይደረጋል በሌላ በኩል ደግሞ እዚህ ህትመት ላይ የዋሉ መጻሕፍቶች ወደ ብራና እንዲገለበጡ ይደረጋል ምክንያቱም ብራና ዘመን ተሻጋሪ ነው ለትውልድ ይተርፉ ዘንድ ስራውንም ጥበቡን ማስቀጠል እስከሆነ ድረስ ያ ተሙ ወደዚህ ወደ ብራናው ይገለበጣል ማለት ነው ሲገለበጥ እንደው ዝም ብሎ አይገለበጥም ጥቃቄ በተሞላበት ሁኔታ ነው የሚገለበጠው ለምሳሌ ኮምፒውተር ላይ የቃለ ግድፈት ሊኖረው ይችላል የሚስጥር መፋለስ ሊኖረው ይችላል ራሱን የቻለ መምራን በሐመረ ብርሃን ያደረጃቸው ከዚያው የሚያርሙ ይሄን ስራ ብለው የሚሰሩ መምራን አሉ እነሱ መምራን የቃለ ግድፈት ካለው የቀለም ግድፈት መዛወር የፊደል መዛወር ካለ በደንብ በሚገባ ለምሳሌ 3 ሀ አለ የትኛው ሀ ነው መግባት ያለበት ያንዳንዱ ፊደል ከሀ እስከ ሆ ያሉት የኢትዮጵያውያን ፊደል የራሳቸው የሆነ ትርጉም አላቸው ትርጉም ይሰጣሉ እንደዚያ ቃላቶች ደግሞ ትርጉሙን በጠበቀ ሁኔታ እንዲቀመጡ በተቻለ ሁኔታ መምራን ያደረጉ ነው የሚጻፍ ተጽፎ ካለቀም በኋላ እንደው እነሱ ጻፊ ናቸው ጻፊና ፈረሰኛ እንደነው አይደለ እንደዚያ የሚል ዘይቤ አለ ግን እነሱ ሲጽፉ ደግሞ ሰው ናቸው ሊሳሳቱ ይችላሉ ያ ደግሞ ምን መሆን አለበት ካልሽኝ ኤ በመላጭ ስተቱ መምራን ከመጀመሪያው እስከ መጨረሻው ላይ ተጻፈው መጻፍ ያዩ በመላጭ ይፋቁ ያስተካክሉታል ስህተት ለትውልድ መሻገር የለበትም ጠራ ባለ ሁኔታ ተሰርቶ እንደላጲስ ወይ እንደማጥፊያ አው በመላጭ እየታፈቀ እየተፋቀ ይስተካከላል ማለት ነው በዚያ ሁኔታ የጽፈት አገልግሎት የቁም ጽፈት አገልግሎት ይከናወናል ማለት ነው የሚጽፉበት ይሁ ብዕሩ ከሸንበቆ የተቀረጸ ነው ለራሳቸው ጻፊዎች በሚመቻቸው ሁኔታ ፊደሏን እንዲቀርጽላቸው አድርገው በመላጭ ቀርጹታል እዚያ በኋላ እዚህ ቀለሙ እንደምታዩ ቀንድ ይባላል ይሄ ቀለሙ የተቀመጠበት በዚህ የነከሩ ሲጽፉ ነው የምታያቸው ማለት ነው ቀለሙ እንት ነው ባህላዊ ነው አዎ ቀለሙን ደግሞ ከዚያ ላይ እናያለን ቀለሙ የሚዘጋጅበትን ይሄንን ሲጽፉ ካየን እዚያ ላይ ሄደን ደግሞ ቀለሙ የሚዘጋጅባቸው ንጽዋቶች እነሱን እናያለን ከዚያ ላይ እንደነሱ ቀለሙ እንዴት ይዘጋጃል ብለሽ ነበር የጠየቅሽኝ
ቀለሙ እንግዲህ የሚጽፉበት ከራሳችን ካመረ ብርሃን የተዘጋጀ ቀለም ነው። አባቶች ሲጽፉ የምታይባቸው ቀለሙን ራሳችን አዘጋጅተን ከዚህ ላይ ማለት ነው። እንዴት ይዘጋጃል? ከተለያዩ እጽዋት ለምሳሌ ደደው አለ፣ ደለሸት አለ፣ ድግጥ አለ፣ ቀያፈር አለ። የቀይ ቀለሙ ራሱን የቻለ እጽዋት አለ። የጥቁሩ ቀለም ራሳቸውን የቻሉ እጽዋቶች አሉ። እነዚህ ተመርጠው የጥቁሩ ቀለም ለጥቁር ቀለም የሚሆኑ ቀለማቶች ከአባቶቻችን በቆየው ከነሱ በተወሰደው ጥናት እያንዳንዱ እጽዋት ይሰበሰቡና ቅጠላቸው ቅጠላቸው የሚያስፈልገው ቅጠላቸው ስርም ያላቸው አሉ። ስራቸውን እንጠቀምና እነሱን ባንድ አድርገን ናሳረርና አንፋጫቸዋለን። ከተፈጩ በኋላ አዎ ይቆላል። ለጥቁር ቀለም ይቆላል። ከዚያ ካረረ በኋላ አንድ ሆኖ ይፈጫል። ከተፈጨ በኋላ ይቀቀላል። ከተቀቀለ በኋላ እዚህ ባህሩ ሩሃ የተጣለለ እንደዚህ ከስድስት ወር እስከ አመት ባለው ጊዜ ፀሐይ የመተው በየጊዜው እየታሸ እስከ ብዚያን ሰዓት ይቆያል ማለት ነው። ልክ ቀለሙ ሲደርስ እንደዚህ የመያዝ ስሜት ይኖረዋል፣ ይታወቃል። ቀለሙ መረሱ ሲታወቅ ከዚያ ጽፉ እንዳይሻቸው ይሄን የደረሰውን ቀለም በቀንዱ እየበጠበጡ ለጽፈት አገልግሎት ነው ቀጥታ የሚውሉት ማለት ነው። በዚህ ሁኔታ ነው የሚሰራ። ይሄኛው ይሄ እንትን ነው፣ ሙጫ ነው። ሙጫ ነው ግን ከዚህ ላይ ተደርጎ ነው የቀው። የቀለሙ ማሻ ነው፣ ገበታ ይባላል። አዎ አይ ሙጫውም አብሮ ይገባል ከቀለሞቹ ጋር። እንደውም ሙጫ በባህሪው የማያያዝ አዎ የማያያዝ ባህሪ ያለው ለሁሉም፣ ለቀዩም ቀለም ለጥቁርም ቀለም እንጠቀመዋለን ማለት ነው። ለዚያ ነው አብሮ ተፈጭቶ የምንጠቀመው ነው ይሄ ሙጫው ማለት ነው። ይሄንን ካየንም መጽሐፍቶቹ አሁን ሲጽፉ ያያችኋቸው መጽሐፍቶች አንዳንድ ጥራዝ ነው እየያዙ ሲጽፉ ያያችኋቸው አባቶች፣ እነሱ ደግሞ አሁን አንዳንድ ጥራዝ ተጽፈው መጨረሻ ላይ ደግሞ መጽሐፉ የተጻፈው መጽሐፍ ካለቀ በኋላ ከዚህ ላይ የሚያሳየው ደግሞ የድጉሰት አገልግሎት ይባላል። ድጉሰት ይደረግላቸዋል መጽሐፍቶቹ ማለት ነው። ድጉሰት ከነ ማህደር ማለት ነው የሚደረግላቸው። ምክንያቱም እንክብካቤ ያስፈልጋቸዋል። ተደክሞ ነው የተጻፉ። አንድ መጽሐፍ ለመጻፍ እስከ 3 አመት እስከ 2 አመት ይፈጃል። አዎ ያንን ጊዜ ደግሞ ፈጅተው የተጻፉ መጽሐፍት ከ1400 በላይ እስከ 2000 አመት ይቆያሉ። እንደዚያ የሚቆዩት ደግሞ በጥንቃቄ ከሚገባቸው ቦታ ላይ መዋል ሲችሉ ነው። መጀመሪያ የድጉሰት አገልግሎት ይደረግላቸዋል። ይሄ ባህረ አረብ ነው እኛ ከዚያው ላይ የምናዘጋጀው ማለት ነው። እስካሁን አፍሪካ ምንም ነበር ብቻ የሚያዘጋጀው። አዎ ይሄን ግን አሁን ማዘጋጀት ጀምረናል እኛ። በዚህ እንደጉሳለን። ራሱ እንደዚህ ባለው በበሬው ቆዳ ራሱን በቻለ ሁኔታ እንደጉሳለን። ተደጉሰው ካለቁ በኋላ እነዚህ የምታያቸው የእያንዳንዳቸው የሆነ ቅርጽ ያላቸው ለድግሶት አገልግሎት የምንጠቀምባቸው መሳሪያዎች ናቸው። የራሳቸው የሆነ ቅርጽ ያላቸው እነዚህ ከእሳቱ ሞቅ እየተደረጉ እንደዚህ ከተደጎሰው መጽሐፍ ላይ ስታስቀምጮ አዎ የራሱን ቅርጽ ይዞ ይወጣል። ቅርጽ መውጫ ማለት ነው። መስቀል ከፈለግን በዚሁ መስቀል ከእሳት ጋር እየተደረገ ተደጉሶ ካለቀ በኋላ መጽሐፉ ይደረግላቸዋል ማለት ነው። አሁን እንደዚህ መሰሯቸውን መጽሐፎች ለሽያጭ ቀርባሉ ወይስ የት ነው ግብአቶቹን ወዴት ነው የምታደርሷቸው? ለቤተ ክርስቲያን ነው ወይስ ሽያጭ ላይ ነው የምታቀርቧቸው? እንዴት ነው የምታደርጓቸው? አዎ የምንሰራቸውን መጽሐፍት እኛ በራሳችን በድርጅቱ መልካም ማድረግ አለብንና እንደው የሚረዳቸው ላጡ ቤተ ክርስቲያኖች እንዲነበቡ ገዳማት ላይ እንደዚህ አስተዋጽኦ በኩላችን እናደርጋለን። ከዚያ ላይ ደግሞ ገና ወደፊት የምንሰራው ስራለን እኛ ሰፋ ባለ ሁኔታ መስራት እስካለብን ድረስ መጻሕፍቶቹ ሁሉም ሰራተኛ ከዚያው ከሚገኘው ነው ከድርጅቱ ከሚገኘው ገንዘብ ነው የሚስተዳደር በዚሁ ማለት ነው። ከዚህ አንጻር መጻሕፍቶቹ ተሽጠው ለድርጅቱ ገቢ የሚሆኑበት ሁኔታ ነው። መጻሕፍቶቹ ለቤተ ክርስቲያን አሰርቶ አጽፎ የሚሰጥ ሰው ሊያጽፍ ይችላል። እኛም በበኩላችን ደግሞ ጽፈን ደግሞ የምንሰጠው ሊኖረን ይችላል።
በትእዛዝ ተሰራላችሁ ማለት ነው? በትእዛዝ እንሰራለን። በዚያው ኔታ ነው የምንሰራው መጻፍቶች። ስለዚህ አንድ መጻፍ ለመስራት አንድ አመት ይፈጃል ስላልከኝ እኮ ነው። ምን ያክል ይሆናል ዋጋው? በጣም ውድ ነው የሚሆነው? ዋጋው ነው አው ለፋቱ አለው። ራሱ አንድ ወረቀት ምን ያህል ጊዜ ፈጀ የሚለው ታስቦ ምን ያህል ጊዜ ይፈጃል አንድ ወረቀት የሚለው ከዚያ ጋር ተያይዞ ነው እሱ ሂሳብ የሚሰራው። እንደው እንደዚህ አይደለም ሂሳብ የሚሰሩ ራሳቸውን ይቻሉ ሰላሉ ማለት ነው። ከዚያው ላይ መረዳት ይቻላል በጊዜው ልክ ተመጥኖለት ማለት ነው። ሀረግ እንግዲህ ከጥንት ጀምሮ ከብራና መጻሕፍት ጋር ሲወርድ ወራረድ የመጣ ነው። ሚያንስ ከ50 ወይም እስከ 60 የሚደርሱ የሀረግ አይነቶች አሉ ያንዳንዳቸው ማለት ነው። በዚህ ሁኔታ ሲሰሩ መጀመሪያ ያው በእርሳስ ይነደፋል። መጀመሪያ ንድፉን ተከትሎ የሀረግ ባለሙያው ቀለሙን በየአይነቱ ይቀባል ማለት ነው። እነዚህን ሀረጎች የምንጠቀምባቸው ያያችሁት ያ አባቶች ሲጽፉት ያያችሁት መጽሐፉ እሱ ተጽፎ ካለቀ በኋላ ሀረግ ይገባበታል። ለሀረጉ መጀመሪያ ሲጽፉ ለምሳሌ ድርሳነ ሚካኤል የሚጽፉ ከሆነ የመስከረም ወር አልቆ ከጥቅምት ሲገባ በዚህ ሀረግ ይከፈላል። ለመጽሐፉ መክፈያ እንጠቀመዋለን ማለት ነው። የማቴዎስ ወንጌል አልቆ የማርቆስ ሲገባ ይህን ሀረግ እንጠቀመዋለን። ለመጽሐፉ ለየራሱ ለምዕራፍና የአንዱ መጽሐፍ አልቆ ከአንዱ ሲገባ መለያ ለዚያ የምንጠቀምበት ይህ ሀረግ ይባላል። ራሱን የቻለ ሰፋ ያለ አስተምሮ ሚስጥር አለው። ብዙ የሀረግ አይነትም አለ አስተምሮም አለው። አዎ ይሄን የተጠቀምንበት ለፊደል ገበታ ነው። የፊደል ገበታውን በዚህ ሁኔታ አስይጠን በሀረጉ ማለት ነው። በሌላ በኩል ለመጻሕፍቶቹ ጌጥም ውበትም ነው ሀረግ። መክፈያም ስንጠቀምበት ለመጻሕፍቶቹም ክብር ጌጥ ውበት እስከሆነ ድረስ ይሄ ደግሞ እንዳለ ቆዳው ላይ ፊደል ገበታው መጀመሪያ ይጻፋል። የፊደል ገበታው ከተጻፈ በኋላ ሀረጉን እንደምታዩ በዚህ ሁኔታ ሀረጉ ይቀመጣል ማለት ነው። ስዕል ነው። የስዕል አሳሳል ሁኔታን የሚያሳይ ነው። መጀመሪያ በዚህ ሁኔታ አሁን ይሄ ቅዱስ ጊዮርጊስ ወይም ስዕል ነው። ማነው? የቅዱስ መርቆሪዎስ ስዕል ነው። የቅዱስ መርቆሪዎስ ስዕል መጀመሪያ በእርሳስ ይነደፋል። ከተነደፈ በኋላ የሚመጥነው ቀለም ምን አይነት ቀለም ነው የሚቀባው ተብሎ በንድፉ መሰረት ቀለም ሲቀባ የሚያሳይ ነው። ስዕል እንግዲህ በኢትዮጵያውያን ባህልና ራሳቸው ኢትዮጵያውያን የሚገልጹ ስዕሎች አሉ። በተለይ ደግሞ ኦርቶዶክሳውያን ስዕሎች ከሌሎች የእምነት ስዕሎች ጋር እየተቀላቀሉ የሚታይበት ሁኔታ ነው። ከዚያ ለመለየት ደግሞ ምን አይነት ስዕል ነው? አሁን ሳዕሊያን በስተዋል ግን ሲስሉ ሀጥኡን ጻድቅ ጻድቁን ሀጥ አድርገው ሊስሉት ይችላሉ። ግን ከዚያ የሚለይበት ሁኔታ ጠራ ባለ ሁኔታ ትምህርትና ስልጠና ተሰጥቶት የስዕል አሳሳል ዘይቤ ትምህርትና ስልጠና ተሰጥቶት ከዚያው ማህበሩ ስልጠናና ትምህርትና ስልጠና አለው። ያንን በጠበቀ ሁኔታ ከ13ኛው ከ12ኛው ክፍለ ዘመን ስዕሎቹ አባቶች አብራና ላይ ሲስሏቸው የነበሩ ስዕሎች እነሱ እየተጠኑ ወደዚህ ወደ እዚያ ላይ አሁን የስላሴን ስዕል እናያለን። የስላሴን ስዕል እናያለን። መጀመሪያ ከዚህ ላይ በፎቶ ፕሪንት ይደረግና ወደ በሬው ቆዳ እንዲሳል ይደረጋል ማለት ነው። ይሄ አሁን እዚህ በ13ኛው ክፍለ ዘመን ከተገኘ ብራና ላይ ተነስቶ ፎቶ ወደዚህ ወደ ቆዳው ይሄ በሬው ቆዳ ነው በቆዳ ላይ እንዲሳል ተደርጎ ማህበሩ ያሳለው ስዕል ነው። በዚህ በእኛው የተሳለ አዎ በጣም ደስ የሚል ሰምቶ የጥንት የአባቶቻችንን ጥበብ ለአሁን ለትውልድ እንዲሸጋገር ያረጋችሁን እየሰራችሁ ያሉት በዘለይ ደግሞ በጣም አድካሚ ስራ ነው እየሰራችሁት ያላችሁት እና አሁን ደግሞ ካሁን በኋላም ገና 100-200 አመት የሚያስቆጥር የአባቶቻችንን ጥበብ ነው እየሰራችሁ ያላችሁት እና በእውነት በጣም እናመሰግናለን። ይሄ ትውልድ ያመሰግናችኋል። አዎ የአባቶቻችንን ልፋትም ነው አሁን እያሳያችሁን ያላችሁት እና እነዛ ጥበበኞች አባቶቻችን እንደዚህ ለፍተው ደክመው ነው ወረቀት ቆዳን ወረቀት አድርገው ቀለምን የትኛው ቀለም እንደሚሆን ተፈላስፈው ቀለምን አግኝተው የኢትዮጵያን ታሪክ አንድ በአንድ ጽፈውና ስለው ለአሁን ለኛ ያስረከቡን። በሺዎች አመታት የሚያስቆጥሩ መጻፎች አሉ አይደል በየገዳማቱ
አሁን ደግሞ ያንን ነው ያስቀጣላችሁ አላችሁትና ይሄ ስላል በጣም ነው የሚያምረው በጣም ነው የሚያምረው የሶስቱ ሰላሲዎች ስዕል ነው በጣም ነው የሚያምረው አዎ ይሄንን እንግዲህኛም ለትውልድ እኛ ካባቶቻችን እየጠፋ ሄዷል ግን መቀጠል አለበት ከመለት አንጻር ብዙ ያጣናቸው ነገሮች አሉ ያባቶቻችን ደክመው ሰርተው ለኛ ያቆዩን ግን እኛ ደግሞ መጠቀም ያልቻልንባቸው ብዙም አሉ እነሱን ደግሞ እንድንጠቀምባቸው እኛ ተጠቅመን ደግሞ ትውልድ እንዲጠቀምባቸው የማህበሩ አላማ አንድና አንድ ወደ ቀድሞው ነገር እንመለስ በሚል ርዕስ ነው እና የተነሳ ማለት ነው እሺ ማህበሩን ማን ነው የሚረዳው ያው ይሄን ግብአት ታዘጋጁ እንግዲህ በጣም ድካም አለው ጊዜ ይፈልጋል የሰው ኃይልም ይፈልጋል እና ማን ነው የሚረዳችሁ ማህበሩን ስንጀምረው ጀምሮ እስካሁን በራሳችን ትግል ያንን ትግል ያዩ ደግሞ አንዳንድ የዚህ ስሜት ያላቸው ያባቶቻችን ጥንት ያቆዩት ባህላዊ ነገር መጥፋቱ የቆጫቸው እኛ ስንሰራ ደግሞ እነሱ አይዟችሁ በርቶ ከጎናችሁ ነን ይላሉ እስከዚህ ያድርሱንና አሁን ደግሞ ገና ከዚህ ደረስን ማለት ፍጻሜው ላይ ደረስን ማለት አይደለም ብዙ መሰረታዊ ነገር የሚያስፈልጉን ነገሮች በጣም ብዙ በርካታዎች አሉ ለምሳሌ ከቦታ አቋያ ስናየው እኛ ብዙ መስራት እየቻልን ግን የምንሰራበት ቦታ አሁን በጣም የመቸጋገር ሁኔታ ነው ያለው በጣም የመቸጋገር ሁኔታ ማለት ነው ያንንም ቦታ ካገኘን እኛ ሰራተኛው ሁለንተናው በእጃችን ነው መስራት እንችላለን ግን ያ ሁሉ ተግዳሮት አለ አሁን በዚያው አያይዤ ለገልጽ የፈለኩት ምንድነው ማንኛውም ኢትዮጵያዊ ይሄ ሃይማኖት ጉዳይ አይደለም ማንኛውም ኢትዮጵያዊ ይሄንን ያባቶቻችን ስራ ተመርክቶ በምን አይነት ጥበብችም ሀገር እንዳስቀጠሏት የሚያስተምር ያባቶቻችን ህይወት ነውና ያንን ደግሞ ለመመለስ በምን ሰራው ስራ የሚገባው በሐሳብም ሊሆን ይችላል በጉልበትም ሊሆን ይችላል በኢኮኖሚ በገንዘብም ሊሆን ይችላል ቢያንስ የምንሰራበት ቦታ እንዲያመቻችልን በተቻለው ሁኔታ ማለት ማንኛውም ባልኩሽ በሐሳብም በጉልበትም በተለያየ ምክንያት ማይበሩን መጥቶ እንዲደግፍ እንደው ለማለት የሚያክል ነው አዎ ለማለት የሚያክል ነው እኛ ግን ስራችን ይቀጥላል ግን ከዚህ ደግሞ ከፍ አድርገን ለመስራት ደግሞ እነዚህ ነገሮች ለኛ ተገቢ ናቸው ያስፈልጋሉ ከመእመኑም ከኢትዮጵያውያን የምንፈልገው ድጋፍ ይኖራል ያንን ድጋፍ ደግሞ መከተል አዎ ይሄንን ጥሪ ያዳመጡ የተመለከቱ ነው የሚገኙት ያው ምላሽ ታገኛላችሁ ብለን ተስፋ እናደርጋለን እኛም ተስፋ አለን አናፍርበትም በኢትዮጵያ ህዝብ ከዚህ በመቀጠል እንዴ እሺ እንግዲህ እነዚህ ያለቁ መጻሕፍት ናቸው አዎ እነዚህ ያለቁ መጻሕፍት ናቸው በእኛ በአመራችን በማይበራችን በአመረብራን ተሰርተው ያለቁ መጻሕፍት ናቸው ለምሳሌ ይሄ ገርለ ተክለ ሃይማኖት ነው ከተሙ ወደ ብራና ተገልብጦ በዚያው ድግሰቱም ሀረግ ስራውም ስዕሉም አልቆ ያለ የምንየው መጻሕፍ ነው ስዕልም ከዚህ ላይ አያይዞ ከማይበሩ ያስፈልገበት አላማ ምንድነው አንድ ብራና መጻሕፍ ተጽፎ ስዕል ያስፈልገዋል ሀረግም ያስፈልገዋል ሀረግም ቅድም ያልነው ይው በዚህ ሁኔታ መጻሕፉ መግቢያ ላይ ሀረግ ይሰራበታል ስዕልም አሁን የአቡነ ተክለ ሃይማኖት ስዕል ስለሆነ የራሳቸው ስዕል ከዚህ ላይ ይቀመጣል ማለት ነው በዚህ ሁኔታ ተሰርቶ ያለቀ መጻሕፍ ነው ከኛ ዘጋስቲ ያመሰገነበት መጻሕፍ ነው እዚህ ሁኔታ ተሰርቶ ያለቀ መጻሕፍ ነው ይሄ ስለዚህ እነዚህ ስንት አንድ አመት ሙሉ የተለፋበት መጻሕፍ ነው አዎ እነዚህ ከአመት በላይ የወሰዱ መጻሕፍቶች አሉ እስከ 8 ወር የሚያልቁ መጻሕፍቶች አሉ ከዚያም በላይ እስከ 2 አመት እስከ 3 አመት ተጽፎ የሚያልቁ መጻሕፍቶችም አሉ የመብራችን ያልከኝ ገድሏ ነው አይ መጽሐፍ አርጋኖ ነው አባ ጊዮርጊስ ዘጋስጫ የመቤታችን ያመሰገነበት መጽሐፍ ነው የመቤታችን ክብር የሚገልጽ ነው እሷን ያመሰገነበት መጽሐፍ ነው መጽሐፍ አርጋኖ በዚያ ሁኔታ ነው ተሰርተው መጻሕፍቶቹ እነዚህ መጻሕፍቶች ደግሞ ተሰሩ እንደዚህ ተደክሞባቸዋል ብዙ ተደክሞባቸው ደግሞ ዘመን እንዲሻገሩ ነው ዘመን እንዲሻገሩ ስለሆነ ደግሞ ይሄ ሁሉ እንክብካቤ የተደረገላቸው ድግሰቱ እስከ ማህደር የተደረገላቸው ዘመን ተሻጋሪ ናቸው ለትውልዱ ከመለት አንጻር በዚህ ሁኔታ መጻሕፍቶቹንም የሚያነበው የሚያነብሰው በጥንቃቄ እንዲይዛቸው ያክል
በዚህ ሁኔታ ተሰርተው ቀርበዋል ማለት ነው። በጣም ደስ ይላል። ሰላም ወንድሜ፣ እንዴት ነህ? እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። እስቲ በመጀመሪያ ራስን አስተዋውቅልኝ። ስሜ ግዛው አግጅራ ባላለሁ። በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ተቋም ውስጥ የስነ ኢትዮጵያ ቤተ መጻሕፍት አገልግሎት ቡድን መሪ ነኝ። እንግዲህ እንደሚታወቀው የኢትዮጵያ ቤተ መጻሕፍት የተቋቋመው በ1936 ዓመተ ምህረት በቀዳማዊ አጼ ኃይለ ሥላሴ አማካኝነት ነው የተቋቋመው። በዛ ሰዓት ላይ ተናገሩት እሳቸው አጼ ኃይለ ሥላሴ ተናገሩት። አዎ። ንግግራቸውን ቤተ መጻሕፍቱን ሲከፍቱ ይሄም እነዚህ ሁሉ ስብስብና ያው ከዚህ ንግግር በኋላ የመጣ ነው። እዚህ ጋር እንደምንመለከተው ቤተ መጻሕፍቱን በሚከፍቱበት ሰዓት የሀገራችንን የነጻነት በዓል በመናከብረበት ጊዜ ለህዝባችንም ያምሮ ነጻነት ማጎልመሻ መሰረት እንጥልለታለን። እንግዲህ ብዙ ስራዎች ተሰርቷል ታስበዋል። ነገር ግን አምሮ ላይ የሚሰራ ስራ ደግሞ ስለሚያስፈልግ ለዛ የሚሆን ቤተ መጻሕፍ ለመክፈት ተፈላጊ ሁሉ ለጊዜው ስለማይገኝ የመጻሕፍት ቤት በትንሹ እንዲጀመር ግድ ሆነ። ጥርጊያቸው ለነከተል የሚገባን የተላላቆቹ የዓለም መጻሕፍት ቤቶችም ሁሉ ሲጀምሩ እንደዚሁ ተናናሽ ነበር ብለው ይሄ ህልም ነበራቸውና ይሄን ድንቅ ንግግር ከተናገሩ በኋላ ቤተ መጻሕፍቱን በዚህ መልክ ከፈቱ። ከዛን ጊዜ ጀምሮ የቤተ መጻሕፍቱ አገልግሎት እዚህ ጋር እንደምናየው ሼልፎችና እሳቸው የሰጧቸው ወደ 300 የሚሆኑ ብራና መጻሕፍትና ጥቂት የታሪክ መጻሕፍቶች አሉበት። እነሱን አበርክተው ነው አገልግሎቱ የተጀመረው። ከዛን ጊዜ እስካሁን ድረስ ለ80 አመታት በርካታ የሀገሪቱን የመረጃ ሀብቶች በፖለቲካ አመለካከት፣ በቀለም ልዩነት፣ በዘር፣ በሃይማኖትና በልዩ ልዩ ነገሮች ልዩነት ሳያደርግ እያሰባሰበ ለትውልድ በማስቀመጥ ለቀጣይም በማስቀመጥ አሁንም አገልግሎት እየሰጠ ያለፈውን የአሁኑንና የወደፊቱን የሚያገናኝ ተቋም ሆኖ እየሰራ ይገኛል። ከነዛ ውስጥ እንግዲህ እዚህ ጋር የምናያት ጋዜጣ ደግሞ የመጀመሪያ ኢትዮጵያ ጋዜጣ ናት። ህትመት ሲጀምር በኢትዮጵያ አእምሮ የምትባል ጋዜጣ ናት እዚህ ጋር የጀመረችው። እንግዲህ በአጼ ምኒልክ ዘመነ መንግስት ነው ስራ የተጀመረው። ከዛን ጊዜ ወዲህ በርካታ አሁን የምናያቸው ጽሁፎች መውጣት ችለዋል። ከዛ በፊት ግን በእጅ ነበረ ሲጻፍ የነበረው። የሚገርምሽ ነገር እዚህ ጋር አዲስ አበባ ገበያ ላይ ቀን በቀን የዋጋ መጨመርና ዝቅ ማለት ስላስቸገረ ለእቃዎች ሁሉ የዋጋ ዝርዝር በዚህ መልክ ይወጣ ነበር እና በ1927 ዓመተ ምህረት በወጣው ላይ አሁን ስናይ አንድ ድልብ ሰንጋ 35 ብር ነበር ዋጋ ተመኑ የተቆረጠለት። መሸጥ አይቻልም በጣም ውድ የተባለው ማለት ትክክል ነው። ይሄ የተወሰነ እኮ ተሞክሯል። በየሱቆቹ የእቃ ዋጋ ወጥቶ በዚህ ይሸጥ የሚል ነገር ተሞክሯል። ግን በየጊዜው ያለው የገበያ ሁኔታና የሰዎችም ኑሮ ላይ አንዱ ላይ ያለውን የሚፈጥረውን ጫና ለመገንዘብ የፈጠረው ግሽበት ትንሽ እያስቸገረን ቢሆንም በዚህ መልክ ቀደም ሲልም እንደዚህ አይነት የዋጋ ችግሮች ስለነበሩ እነዛን ለመፍታት በ27 እንግዲህ እንደዚህ አይነት ህትመቶች ይወጡ እንደነበረ ለማሳየት ነው። እዚህ ጋር አንድ ልብስ አንጋ በ35 ብር ያዛ ንቅንቃ ይልማ። ለዛም የቦረና የሲዳማ የባሌ ሰንጋዎቹም ተመርጠው ማለት ቦታዎች ናቸው። ከአዋሳ ወጣ እንዳለ ቡልኮ የምትባል ስፍራ አለች። እዛ ሀገር የሚመጣ ሰንጋ በሙሉ በ35 ብር ነበር የሚሸጥ። እንደዛ ነው። አንድ በአንድ ነበር የሚሰራው ዋጋው። እንዲሁም ደግሞ ማር አሁን ብትወስጂ በጭነት በጭነት አሁን እያለ 27 ብር 24 እስከ 30 ብር ነው። ትልቁ ዋጋ 30 ብር ነው። ምንድን ነው ግን በኪሎ ነው ወይስ በጭነት ነው? እንግዲህ ያኔ ማር የሚጫነው በከፍየል ቆዳ በሚዘጋጅ ስልቻ ብለን በምንለው በሱ ተጭኖ ነው የሚንቀሳቀሰው።
በጣም ነው የሚገርሙ። ይሄ የዋጋው ነገር ደግሞ በጣም ሳቢ ነው። አዎ እነሱ እና በጣም በርከት ያሉ ታርካይ እዚህ ጋር እናየው ከበራ ከአምሮ ቀጥሎ ቀድም እንዳየነው ብራና ሰላም የሚባል ጋዜጣ ነው እንግዲህ ህትመት። ከዚህ በኋላ ብርሃን ሰላም ነው ለሀገራችን ብለው ንግሱ ስያሜ ሰጡ ለጋዜጣው። በዚህ መሰረት የተለያዩ ጉዳዮችን መንግስታዊም ህዝባዊም ጉዳዮችን በመያዝ ይወጣ እንደነበረ እንመለከታለን ማለት ነው። እንግዲህ ታሪክ ማወቅ የሚፈልጉ ሰዎች ወደ ኢትዮጵያ ብሔራዊ ቤተ መዛግብት በመምጣት በርከት ያሉ የመረጃ ሀብቶችን በማየት መጠቀም እንደሚችሉን ጋብዛለን። እግረ መንገድ በቤተ መጻሕፍት ውስጥ እንግዲህ ከሚገኙ አስደናቂ መጻሕፍቶች ውስጥ አንደኛው በ 1899 የታተመው ይሄ በኦሮምኛ ቋንቋ የታተመ ሙሉ መጽሐፍ ቅዱስ ነው። የግስ ፊደልን በመጠቀም በስንት ዓመተ ምህረት? በ 1899 ናም ያሳየው ኦኖሲሞስ የጻፉት መጽሐፍ ነው ይሄኛው ማለት ነው። ሲመን ገድ መጽሐፍ ቅዱስም በዚህ በኦሮምኛ ቋንቋ በግስ ፊደል ተጠቅመው መጽሐፍ ተችሏል ማለት ነው። እንግዲህ እነዚህን የመሳሰሉ አስደናቂ መጽሐፍቶች ይገኛሉ። ሌላው የብራና ስራ ቀደም እንደተመለከት ነው ሐመረ ብርሃን እየሰሩ ያሉት የአባቶቻችንን የስነ ጽሑፍ ስራዎችን ከቀድሞ አሁን ላይ ለማስቀጠል ጥረት እያደረጉ ያለበት ሂደት ነው ያለው። ቀደም ሲል ግን የተጻፉት በዚህ መልክ የጥንቶቹ መጻሕፍት ይህን አይነት ከለር ይዘው ወይም ያማረ ብራና ተዘጋጅቶ ሙሉ መጽሐፍ ቅዱስ በዚህ ዚህ እንደምንመለከተው ሐረጋቱም ጭምር የመጽሐፉ ዋና መግቢያ ላይ ሐረግ ተብሎ የሚዘጋጀው አሁን ዲዛይን እንደሚባለው በዚህ መልክ ያዘጋጃሉ። የተጠላለፈ ነገር ግን አንዱ አንዱን የማያጠፋ ምክንያት አለው። ቀለማቱም እዚህ ላይ ሲጠቀሙ በባህላዊ መንገድ ከተለያዩ እጽዋት እና የተክለ ፍሬዎች ነው የሚያዘጋጇቸው። ሌላ የኢንዱስትሪ ቀለም እዚህ ውስጥ የለም። በዚህ መሰረት ከተጻፉ መጽሐፍት ውስጥ እኛ ቤት ውስጥ 800 ዓመት የፈጀ መጽሐፍ ይገኛል ማለት ነው። 800 ዓመት ይቆይ? 800 ዓመት ይቆይ። ይሄ ስንት ዓመት ነው ይሄ መጽሐፍ? ይሄኛው በጃኖች ስለሆነ ያጻፉት በሳቸው ዘመን የነበረ መጽሐፍ ነው። ከዛን ጊዜ ወዲህ ያለውን ጊዜ መቁጠር ነው በሳቸው ይሄ ከመቶ ዓመት በላይ ይሆናል። ከመቶ ዓመት በላይ ይሆናል። አዎ። ብራና እንግዲህ የተለያየ አይነት ዝግጅቶች አሉት። በወጥ ቆዳ ላይ የሚጻፍ የሚሳል ስራዎች አሉት። እንዲሁም ደግሞ ባይንድ ተደርጎ እንዳየናቸው መጽሐፍቶች ይዘጋጃሉ። በጥቅል ደግሞ በዚህ መልኩም ይዘጋጃሉ። እንግዲህ በጥቅል የሚጻፉት መጽሐፍቶች ደግሞ በተለይ ሐኪም በማይኖርበት ቦታና ከመንፈስ ጋር የተገናኙ የጤና ችግሮች የማህበረሰብ ችግሮችን ለመፍታት ጥንት አባቶቻችን እነዚህን የመሳሰሉ ጠልሰ የሚባሉ ምልክቶችን ያስቀምጡና ያንን ሰዎች እያዩ የስመ እግዚአብሔርን እየጠሩ ሲጸልዩላቸው በሌሊት በር ከፍቶ የሚወጣ ሽንት የሚያሸናው እና ሌሎች ችግሮች ያለባቸው ሰዎች የሚፈወሱበትና ከተለያዩ መናፍስት ራሳቸውን የሚጠብቁበትን የመጽሐፍት ዝግጅት ነው እዚህ ጋር የሚያሳየው። እነሱ ነው ለነዛ ሁሉ እንደ ሶሉሽን ያገለግላል ማለት ነው። የብራናውን ስራ ካየን ደግሞ አሁን ደግሞ እስላሚክ ማኑስክሪፕቶችን ነው እዚህ ጋር የምንመለከተው። ኢትዮጵያን ሙስሊሞች የጻፏቸው ሃይማኖታዊ መጽሐፍቶች ናቸው እዚህ ያሉት። ሁሉም በአረብኛ ቋንቋ የተጻፉት ደግሞ ሃይማኖታዊ ብቻ አይደሉም። በስነ ከዋክብት ላይ፣ በተለያዩ አስተዳደራዊ ጉዳዮች ላይ፣ በሕክምና ላይም እንደዚሁ ይጻፋሉ። እዚህ ጋም እንደምንመለከተው እነዚህ አሁን እዚህ ጋ የምታዩ ወደ 400 ዓመት እድሜ ያለው ቁርአን መጽሐፍ ነው። ቅዱስ ቁርአን ብለን የምንለው
ይሄ እንግዲህ በጣም ውብና ድንቅ የሆነ የጻፉትም ደግሞ ከአረብ ሀገር የመጡ ሰዎች ሳይሆኑ ኢትዮጵያዊ ሊቃውንት የሆኑ ሙስሊም አባቶቻችን ናቸው እዚህ ጋር የጻፉት። ያንን የሚያሳይ ነው። በዚህ መልክ ነው የንባብ ሂደቱም መጽሐፉን በሚጸለይበት ሰዓትና እንዲሁም ደግሞ ቁርአንን ለሌሎች ተከታዮች ለማስተማር የሚጠቀሙበትም ጥበብ ይሄን ይመስላል። ለምሳሌ እዚህ ጋር የሚቀመጡት አባት እጅግ በጣም ሊቅ የሆኑ ታዋቂ መምህር ከሆኑ ያን እዛ ጋር ያሉ ደግሞ ከሳቸው ትንሽ አነስ ብሎ በደረጃ ዙሪያውን ይቀመጣሉ። ከዚያ ባለሳቸው ሲነሱ እዛ ያሉ ማስተማር ይጀምራል። እዛ ያሉት ደግሞ ሲነሱ እዛ ያለ ይጀምራል። እንደዚህ ያለ የትምህርት የመማማር ሂደቱ ራሱ በቅብብሎች በዚህ መልክ መሆኑን ያሳያል። ወደዚህ ስንመጣ ደግሞ ይሄኛው መጽሐፍ ቅዱስ ቁርአን ነው። እዚህ ጋር የተመለከትነው ሙሉ ቁርአን በአንድ ገጽ ተጽፎ ታትሞ የወጣ ነው። ይሄ በኢትዮጵያ ታሪክ በጣም ድንቅና ልዩ መጽሐፍ ነው። ለአባ ጅፋር የተሰጠ መጽሐፍ ነው። የሰጡትም የግብጽ መንግስት የነበሩ በዘመኑ የነበሩ ምን እንዳደርግሎት ይወዳሉ ብሎ ሲጠይቁ አሰቡና ሰዎች የማይችሉትን ነገር ቁርአንን በአንድ ገጽ ብሎ ጠየቁ። እንግዲህ ምን ያህል ጥበበኛ እንደነበሩ አባ ጅፋር ያሳያል። ንጉሱም በጣም ተደናገጡና ዩኒቨርሲቲዎቻቸውን አስጨንቀው አልአዛር ዩኒቨርሲቲ የሚባል ይሄንን አትሞ አወጣ። ከዛ ስጦታውን አበረከቱ። ይሄ መጽሐፍ እንግዲህ ሙሉ ቅዱስ ቁርአን ነው። ጠቆር ጠቆር ያሉት ምዕራፎች ያሉበትን ቦታ ያሳያል። ሲነበብ በሌንስ ነው። ይሄንን በሚያጎላ ሌላ መሳሪያ በመጠቀም የሚነበብ ይሆናል ማለት ነው። እንግዲህ የሙዚየም ባለቤቶች ባስረዱ መሰረት ይሄ ቁርአን መጽሐፍ በዓለም ላይ አሁን በጥናት እስከተደረሰበት አራት ሀገር ላይ ብቻ ነው የሚገኘው። አንደኛው ኢትዮጵያ፣ ሳውዲ አረቢያ፣ ግብጽና ቱርክ ላይ ብቻ ነው የሚገኘው። ምን ያህል ቫሊው ትልቅ እንደሆነ እዚህ ላይ ማየት እንችላለን። የኢትዮጵያን ነገስታትና መንግስታት ከውጭው ዓለም ጋር ያለው የዲፕሎማሲ ስራንም የሚያሳይ አስደናቂ መጽሐፍ ነው ማለት ነው። ለዚሁ ለ80 ዓመት ቆይታና ለአዲሱ ህንጻ ግንባታ ማስመረቂያ ሙዚየሙ ይዞ መጥቶ እንዲታይ ያደረገበት ነው። በክብር እንመለሳለን ወደ ቦታ። እዚህ ጋር ደግሞ ያሉት በእኛው በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ጥንታውያን ጽሁፎች ቤተ መጻሕፍት ውስጥ በክብር ተጠብቀው በልዩ ጥበቃ ስር ሆነው የሚቀመጡና ለታሪክ ለትውልድ የሚቆዩ መጻሕፍት ናቸው። ይሄ ቅዱስ ቁርአን ነው። በ18ኛው መቶ ክፍለ ዘመን የተጻፈ መጽሐፍ እንደሆነ ምሁራን በደንብ መለየት ችለዋል። እዚህ ጋር ያለው ደግሞ የዛው ማብራሪያ መጽሐፎች ናቸው። ወረቀት ነው። ለየት የሚለው ያኛው የብራናው ከእንስሳት ቆዳ የሚዘጋጅ ሲሆን፣ እነዚህ ደግሞ እስላሚክ ማኑስክሪፕቶቹ እዚህ ጋር እንደምናየው በብዛት ከግብጽ ሀገርና ከአረቡ ዓለም የሚመጣ ለጥንታዊ ጽሁፍ መጻፊያ ተብሎ የሚዘጋጅ ፓፒረስ የሚባል ወረቀት ነው። ከዛ እጽዋት የተዘጋጀ ወረቀት ነው። ረጅም ዓመት የመቆየ በጥንቃቄ ከተያዘ የመቆየት አቅም ያለው ያንን ያሳያል። እዚህ ጋር ደግሞ ለየት የሚለው ከመጽሐፍቶቹ ውጪ እዚህ ጋር የምንመለከታት እንጨት ገበታ አለች። ይቺ እንጨት ስሟ ሉህ ተብላ ትጠራለች። በትክክለኛ ቃሉ መግለጽ ከቻልኩ ማለት ነው፣ ይቅርታ ከተሳሳትኩም። ነገር ግን ህጻናት በቁርአን ትምህርት ቤት መድረሳ ተማሪዎች በዚች ነው አረብኛ ፊደልን መጀመሪያ መማር የሚጀምሩት። አንዴ ይጽፋሉ፣ መልሰው አጥባሉ፣ እንደገና ይጽፋሉ። በዚህ እያደረጉ ፊደልን ተምረው ልክ እንደ አብነት ትምህርት ቤት አብነት ትምህርት ቤት ላይ ለየት የሚለው በቃል ነው የሚማሩት። ፊደልን የሚያጠኑት መጀመሪያ ላይ በቃል ይጀምራሉ፣ ከዛ ነው ወደ ጽፈት የሚሄዱት። ይሄኛው እዚህ ጋር እንደምንመለከተው ደግሞ ፊደልን በዚች እንጨት ላይ እችን እንግዲህ የመድረሳ ተማሪ አንጠልጥሎ እንደ ቦርሳ ሁልጊዜ የሚንቀሳቀስናት አትሰበርም፣ አትፈለጥም፣ አትጣልም፣ አትቃጠልም። በክብር ከትውልድ ትውልድ እየተሸጋገረች የምታገለግል
كانت بزي تمرونو انزين ولو مصافت نا ليلوچ አስደናቂ ጽሁፎችን ከትውልድ ትውልድ ጽሁፍን ማስተላለፍና ዕውቀትን ማስተላለፍ የተቻለው ማለት ነው። ያን ያሳያል። ሁለቱም ሃይማኖት ተከታዮች እንግዲህ ጾም ላይ ነው የምንገኘው። የእስልምና እምነት ተከታዮችም የኦርቶዶክስ እምነት ተከታዮችም ጾም ላይ ነው የምንገኘው። መልካም ጾም ይሁንልን ነው የምንለው። መልካም የጸሎት ዘመን ይሁንልን እንመኛለን። ጣም እናመሰግናለን ስለሰጠህን ጊዜ ከልብ አርገን እናመሰግናለን። እንግዲህ ለተመልካቾቻችን እናስተላልፈው የምንወደው መልእክት ቢኖር እንግዲህ የኢትዮጵያን ሀብት የእውቀት ሀብት እዚህ ታገኛላችሁ። በመዘከር መታችሁ እውቀትን ሸምቱ ነው የምንለው። እንግዲህ እናመሰግናለን እናንተንም። እሺ እናመሰግናለን። እሺ